አትሊስት በአላት ሲመጡ አብሮ ተሰብስቦ ማሳለፍ ያደግንበትን ደማችን ውስጥ ያለውን ነገር ላይክ መቼም ከውስጣችን የምናወጣው ነገር ስላልሆነ ምን ያህል ቫልዩ እንዳለው አሁን ነው የተረዳው በጣም በጣም አሁን ማለት ነው እና አው በቃ ሲትሪክ ያው you know like ሪክ ያለው በፊትም ግን በፈለግ ጥበብ ከሩቲ ሄር ኬር ፕሮዳክት ጋር ኮላቦሬት በማድረግ በኢሮፕ ላላችሁ ዌብሳይታችን ላይ ታገኙታላችሁ። ጥራቱን የጠበቀ ፈርስት ግሬድ ሺያ በተር በኢሮፕ ላላችሁ ዌብሳይታችን ላይ ታገኙታላችሁ። ዶት እንዲከርማችሁልኛል እንደምትተኝ እንግዲህ ሽር ጉድ ይያልኩኝ ነው በጣም ማከብራቸው ወዳጆቼ አመት ባለው ምክንያት በማድረግ አንድ 4 ሰዓት ሊለው አንድ ሰዓት ተኩል እንዲሁም ደግሞ 30 ደቂቃ 40 ደቂቃ 20 ደቂቃ እንዴት ልበላችሁ በቃ በተቻላቸው መጠን ሁሉ ዊኬንድ ላይ ሲሰብሰብ ብለን እናሳልፍ ብለን ያው ታቃላችሁ እንደኔ ከሀገር ከወጣችሁ ሰንበት ወጥ ያላችሁ ሰው እንዴት እንደምግብ እንደሚረበን ታቃላችሁ ሰው መሃል ቁጭ ብለን ጨዋታው ድርቱ ምግቡ ተደርድሮ ምን ብሎ አንዳንዴ በሐሳብ ጨለፍ ቀብለን እንሄዳለንና አንዳንዴ ጓደኞቼን እንደውም አስቃቸዋለሁ በቃ ያውሩ እየተጫወቱ ምን ይያሉ ምን ይያሉ አንዳንዴ በቃ ተነስቼ ብሄድላለሁ ብር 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 ልላለሁና እንዴት ነው ሁሉ ጊዜ ያደጋችሁበት ነገር የትኛውም አይነት የኑሮ ስታተስ ላይ ተገኙ አንዳንዴ ይጎትታችኋል እንዴት ነው ያቺ የምታስተሳሰረን ባህላችንና ደማችን አትለቀንምና ያው ታቃላችሁ ሀበሾች ደግሞ ክብር ያቃሉ ሀበሾች ደግሞ መስተንግዶ ያቃሉ ሀበሾች ደግሞ ቆንጆ ነገር ያደንቃሉ ስለዚህ ውድም ወዳጅ ወዳጆቼ ከመምጣታቸው በፊት እስቲ እንደምን ብዬ ደመቅ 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 አመት ባለ አመት ባለ አስመስረው ብዬ ተፈተፈ ይያልኩኝ ነው እንዳቅሚቲ በዚህ አጋጣሚ ወዳጆቼ ያገሮቻችሁን ሰዎች አክብሩ ሀበሻ መስተንግዶ ያቃል በሀገራችን በእናቶቻችን እንኳን ብላችሁ ብትሉ እንግዳ ሲመጣ የግት ቅቤ ነው የሚወጣው የግት በርበሬ ነው የሚወጣው የግት በቃ የግት የተባለ ነገር እንግዳ ተስተናግዶ በልቶ የጠገበ አይመስላቸው እንደውም ወደ ገጠሩ ከሄዳችሁ እግር ሁሉ አጥበው አልጋቸውን ለቀው ምናምን ነው የሚያስተናግዱትና በጣም የሚገርም የሰው አክብሮት ተዘርቶብን ነው ያደግነውና ያንን የሰው አክብሮት በውጩ ዓለም ስንመጣና ከዚህ ካሉት ከአገሪቱ ሰዎች ጋር سنቀላቀል እንዳይለቀ እንደውም ጥብቅ ቀርበን ነው መያዝ ያለብን እና በጣም የሚገርመኝ ነገር በተለያየ ዓለም የምትኖሩ እንግዲህ ታቃላችሁ ያው የጣሊያን ሬስቶራንት የፈረንሳይ ሬስቶራንት የጃፓን ሬስቶራንት በጣም ኤክስፔንሲቭ የሚባሉ ሬስቶራንቶች ናቸውና ሰው እንደዚህ አይነት ቦታ ላይ ከካበዛችሁ ብዙ ጊዜ በአውሮፓም ሆነ በአሜሪካንም በጣም ቦታ ሰጥቷቸዋል በጣም አክብሯቸዋል ማለት ነውና እዛ አይነት ቦታ ላይ በተለይ ፈረንሳዮች ፈረንሳይ ሬስቶራንት ይዘው ሲሄዱ ሰው ወይንም ጣሊያኖች ጣሊያን ሬስቶራንት ይዘው ሲገኙ እንዴት እንደሚተዋወቁ ሰላም እንደሚባባሉ ያላቸው ዴ አንተማ ያገሬ ነህና እዚህ ጋር ብቻ እንዴ አውጡለት እንዴት ነው በተቻላቸው መጠን ያገራቸው ምርጥ ምርጥ ነቃ ነው ቴብላቸው ላይ የሚደረድሩላቸው መስተንግዶ ለየት ይላል ያገራቸው ሰዎች ሲያዩና እኛ ስለምን በሀገራችን ሬስቶራንት በተለያየ ቦታ በመንሄድበት ጊዜ እንዲህ አይነት መስተንግዶ ሊሰጠን ይገባል ሀበሻ መስተንግዶ የሚያቀ ህዝብ ነው ይሄንን ነገር ችንዳ አንበለው መከባበሩ መፈቃቀሩ ነውኮ የሚያስተሳሰረን እንጂ ሁሉም በየቤቱ ምንም የሚጎደለበት ነገር የለም ሁሉም በየቤቱ ዘናፈታ ደራ ብሎ መኖር ይችላል ይሄ መከባበሩን ደግሞ ሲሰጠን አክብሮት ምናቅ ሰዎች መሆን አለበት ሰው ሲያከብረ በራሱ ስለማይተማመን የባርነት ፊሊንግ ምናምን ስላለው አይደለም በጣም ሰው ስለሚያከብርና የሰው ናፍቆቱና ፍቅሩን ለመግለጽ ከመፈለጉ የተነሳ ነውና ይሄንን ነገር ቦታ ምስጥ ይያልኩኝ እንግዲህ በተቻለ መጠን እንደምንም ብዬ እንግዲህ እንግዶቼን ለማዝናናት ሞክራለሁ በዚያ አጋጣሚ ቻናሌን ሰብስክራይብ ያላደረጋችሁ
ሰብስክራይብ ላይክ ሼር እያደረጋችሁ ተባበሩት ይመጣልና ያስተዋውስኩኝ ተጋበዙልኝ። ውጪ ግብዣ በመናዘጋጅበት ጊዜ በቃ በጣም የሚረብሸው ቢቢ ነው። ያው በተለያየ ሀገር መታቆ በተለይ በኢሮፕ ታቃላችሁ እንደ ቢንቢ አስቸጋሪ ነገር የለምና ሁሉ ጊዜ እንደዚህ ግቢ ውስጥ ግብዣ በመታዘጋጁ ጊዜ የሚረጩ ስፕሬዎች ግቢው ላይ አዘጋጁ። ላይክ ጧት አንድ ዞራችሁ ትረጩትና ከዛ እንግዶቻችሁ ለመምጣት አንድ ሰዓት ምናም ነገር ሲቀረው አስተውሳችሁ ድጋሚ አሁን እንደማሳያችሁ ትረጫላችሁ አፋችሁን አርጋችሁ እንዳተነፈሱት ድንገት አየር ወደ ራሳችሁ እንዳያመጣ ጠንቃቄ አድርጋችሁ ይዞራችሁ ትረጩታላችሁ። በተለይ ሰው የሚቀመጥበት አካባቢ በምትችሉት አቅም እርጩ። በዚያ አጋጣሚ ውዶችዬ ታቃላችሁ በተለይ በተለያየ ሀገር ለምንኖር ተረዳርተን ተጋግዘን አለሁልሽ ደረስኩልሽ ምናም ተባብለን ነውና በእውነትነቴና አንድ ጓደኛ ያለች ልጅ እኔ ጋር ስትመጣ ተተረበኛለች። ኤልሲ ያንቺ ቤት ምግብ እኮ ከየት አጥናፍ አጥናፍ እንደሚመጣ አይታወቅም። ከአዲስ አበባ ካሜርካል ወይንም ደሞ ከጓደኛሽ ቤት ከመናምን ይዘሽ ነው የምትመጪውና ላይክ ያ አገራችን ስላልሆነ በርበሬ ከጎደለብኝ በርበሬ አንዷ ትሞላልኛለች፣ ቅቤ ካለቀብኝ ቅቤ ሌላዋ ትንትልልኛለች። እና ያ አንዳንዴ ስለማይሞላ እንደዚህ ተደጋግፈን ተያይዘን ነው ምንኖረው። በቃ ምን ላይክ በተለይ አመት ባል ሲሆን አለሽ ወይ እኔ ጋለ ላምጣልሽ ወይ ምናምን ነው የሚለውና በጣም ይሄ የምወደው ፓርት በተለይ በውጭው ዓለም ልክ አመት ባል ሲደርስ የምንደዋወለው ወይንም ቴክስት የምንደራረገው ነገር እኔ እንጃ፣ ይሄ ሁልጊዜ ከልባችን የማይጠፋ ትልቅ ትዝታ ነው። በዚህ አጋጣሚ እንጀራ የጋገረችልኝን ውድ እህቴን ከልቤ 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 አመሰግናለሁ። በእንደዚህ አይነት መልኩ ውብ አርጋ እንጀራ ጋግራ ለብዙ ሰው እንደሚሆን አድርጋ አዘጋጅታልኛለች። ድፎ ዳቦ ተጋግሮ መጥቶልኛል። እንዲሁም ደግሞ ድፎ ዳቦ እዚህ ጋር ሌላ ደግሞ በቃ በጣም በእውነት ያለው ፍቅር ያለው መተባበር በጣም ደስ ይላል። እና እንዲሁ ለማሳቅ ያህል እንዳስቃችሁ ይሄ ጓደኛዬ ከዲሲ ስትመጣ ይዛልኝ የመጣችሁ ቆጮ ነው። እንግዲህ ኢማጅን ከአዲስ አበባ ዲሲ፣ ከዲሲ እኔ ጋ እና በእንደዚህ አይነት መልኩ አሁን ልክ አመት በዓል ሲመጣ አውጥቼ እንግዶቼን አንድ ላይ ተሰብስበን እያጣጣምን አመት በዓላችንን እንደ አቅሜቴ ኢንጆይ እናደርጋለን። እንግዶቻችሁ ከመምጣታቸው በፊት ባኞ በጣም መጠንቀቅ አለብን። እጃቸውን ሊታጠቡ ሲገቡ መደረቂያ ፎጣ እንዳዘጋጀን ገብተን ሁልጊዜ ጠንቀቅ፣ ምክንያቱም ሰው ተጋብዞ ባኞ ቤት ሲገባ ሳሙና አልቆ ከጠበቀው ሳሙና ውስጡ ከሌለ ያው ያለው ጥድፊያ እዚህ ዛዛ ስለምንል ደፍረው እንኳን ቢ ሳሙና ባኞ አልቆብሻል አይሉንም። ወይንም ደግሞ በደንብ የምንቀርባቸው ሰዎች ካልሆኑ ውጥት አድርገው ቆይ ሳሙና አልቆብሻል እኔ ልሙላለሽ ምናምን ነገር ላይሉ ይችላሉ። እና አንዳንዴ ደግሞ ባኞ ቤት ገብተን ሳሙና ካላገኘን በደንብ መታጠብ እየፈለግን ኡፍ ትንሽ የሆነ በቃ የሚያሳቀቅ ነገር ነው። ሳሙና እንዳለን እንደሌለን መቆጣጠር ፎጣችንን የሚያደርቁበትን ኢቭን ከመጡ በኋላ እና በላው ከተቀመጡ በኋላ በየሁለት ሰዓቱ እያስታወስን የተደረቁበትን ፎጣ ስብስብ አድርጎ መጣል። እዚህ ጋር ደግሞ ባዶ ሲሆን ከስር እያወጣን በደንብ እንደዚህ የተዘጋጀውን ሪዘርቭ ከዛ አንዱ ሲያልቅ ሌላ ውጥት ውጥት እያደረግን ማስቀመጥ አለብን። ይሄ በጣም ትኩረት ልንሰጥበት አንዳንዴ በጥድፊያ መሀል የሚረሳ የሆነ ነገር ማለት ነው። ሌላው ደግሞ በዚሁ አጋጣሚ ሶፍት ፔፐር ነው። ብዙ ጊዜ እንግዲህ በተለይ በዛ ያለ እንግዳ ቤት ውስጥ ካለብን ሶፍት ሊያልቅ ስለሚችል ባኞ ቤት ተጠቅመን ደግሞ ሶፍት ፔፐር ካላገኘን የሆነ ሌላ በቃ ድብር የሚል ነገር ስለሆነ እነዚህን ነገሮች ሰው እዛ ጋር ካለቀበት ተቀምጦ አትሊስት እዚህ ጋር ያገኘዋል እና እንደ ሪዘርቭ ሲያልቅ እራሳቸው ክትት ያደርጉና ያለቀውን አውጥተው ጥለው ከዛ በኋላ ሰብስቲቲዩት ያደርጉልናል። በጣም ደጋግሜ የምናገረው ነገር ላይክ በተለይ የሀበሻ ምግብ ስንሰራ የኛ ምግብ ሽታው ኃይለኛ ነው፣ በጣም ዶሚኔት ያደርጋል። ስለዚህ ብንችል ውጪ ሰርተን ከዛ በኋላ ብናስገባው፣ አይ እንደዛም ደግሞ ካልሆነ ዝግትግት አድርገን የምንሰራበትን
ክፍል እንዳለ መስኮቱን በሩን ክፍትፍትፍት አድርገን ሰርተን ሌላው ወደ ባኞ ወደ ሳሎን ወደ ሌላው ይሄ መመላለሻው ኮሊደር ምናምን አካባቢ ሽቶች ሁሉ ግዜ በደንብ በቃ ያንን ጠረን ውጥት አርጎ የምትን ሚል ቆንጆ ሽታ የሚተው ሽቶ ሁሉ ግዜ መርሳት የለብንም ስለዚህ ሽቶ በጣም ተናግር ያለው በተለያየ ቦታ ሶፋችሁን ምንድነው ስሙ መጋረጃችሁን ባኞ ቤት በተለያየ ቦታ ስትረጩት እንግዳ ምግብ በልቶ ተጣጣጥቦ ምን ብሎ ቡና በሚጠጣበት ሰዓት ወይ ባኞ ሲሄድ ወይ ሳሎን ቤት ወይ እልፍ ሲል ወይ ግብት ሲል ወይ ምናምን ሲል ደስሚል ጠረን ደስሚል ሽታ ይተዋል ልብሳቸውም ከቤታችን ሲሄዱ ወጥወጥ ወይንም ደግሞ ጸጉራቸው ወይንም የተለያየ በቃ እንትን ወጥወጥ አይሸትምና ዝግዝግት ካደረግነው አንዳንዴ ሰው አይነግረንም ግን በቃ ካፖርቱ ልብሱ ጸጉሩ ምናምን ወጥወጥ ሸቶ አንዳንዴ ቦርሳችን ሁሉ ያው ቦርሳችን በተለይ ፒውር ሌዘር ከሆነ አውቁት ሌዘር እንዴት ሽታ እምግ አድርጎ እንደሚይዝና እንደዛ እንዳይሆን ቅድመ ጥንቃቄ ብናደርግ ልጆቻችንም እኛም ቤተሰቦቻችንም እቃችንም በቃ ጠረኑ የተጠበቀለት ይሆናል አይቅርብኝ ሹረባ ብየዋለሁ እንዴት አርገ እንደምሰራው ሹረባይን ተበልከቱ ለመክፈል ለምናምራ ግዜ ይለም በእውነት ግዜ ይለም ስለዚህ በቃ ዝግጅት ተማልተለብኝ ቶሎ ቶሎ በጥፍሬ እንዴት አርገ ላይክ እንት እንግዲህ ደስ ያርገ ኦኬ ሹርባ በጣም ነው የምወደው በጣም ከዛ እዚች ጋር ደግሞ በቀጭ ነው ሰራታለሁ ትች የፊቷን ብቻ ደምፌ ቁልፍ ነው መርፌ ቁልፍ መርፌ ጸጉር ማስያዣ እንደሚባል ጸጉር ማስያዣ አልኩኝ ያውራሽ ነጠላ አደረርግሽ ነበር ያስተዋልኩኝ የነበረው በእውነት በጣም በጣም ያምራል ላይክ ከነገር ማሞገሱና እኔ በጣም ምንድነው የመጨረሻው ፓርት ላይ ነው ምንሳሳተው ይመስለኛል እንዴት ነው የምታረጉት እናንተ ሙሉን ይሄ እንደዚህ አይደለ ቺኒዋን አጠር አድርገን ወደ ውስጥ እንከታታለን ኦኬ እንደዚህ ውስጥ እንከታታለን መታጠፍ የለበትም አዎ ዝርግት ብሎ እዛ ድረስ እንደዛ ከገባ በኋላ አንገትሽ ላይ እንደምትፈልጊው ረዘምም ማረክ ትችያለሽ ሰክሰግም ማርገሽ አጠር ማረክ ትችያለሽ ኦኬ ሶ እዚህ ጋር ያለውን
አትስተጣጣፉን ካስተካክልና ከዛ ህኛውን ደሞ እንደዚህ እና መጣና ብዙ አይነት አለባበስ ሊኖር ይችላል እኔ ግን ህኛውን ነው ማቀው ቀድም ያልሽው አንቺ እቺን ማለት ነው እዚች ፓርቲ ላይ سنመልሳት እንድችን አረጋታለን ሶ ጥለቱ ይገለበጣል ኦኬ ስለዚህ እዚቹ ላይ እንዳለች ያው ብዙ አይነት አለባበስ ሊኖር ይችላል ኦኬ እኔ ያው የማቀው ነው እኔ ማቀው ነው ለምን የሚመቸኝ ነው ዛችን መሃል ላይ ስፌቷን መሃል ላይ አድርገን እንድች እናወርዳታለን ስለዚህ ጥለቱን በመልኩ ይሆናል ማለት ነው በችንም ድብቅ አርገነው ደውስት እዚች ጋር በጃችን አንድ አንድ ነገር በጣም ያምራል ፊኒሺንጉን ማስተካከል ነው ይልሲ ባይ ነው በጣም በጣም ያምራልና ላይክ ይሄ አሁን ሲወርድ ያኛው ድርብ ጥለቱ በዚህ ጋር እንትን ማለት የለበ ረበሽ የለበት ማረለ በደም ድፍን ብሎ መሸፈን አለበት አው ያው የሚያምረው ነው ብዙ አይነት አለባበስም ኮ ሊኖር ይችላል ግን ይሄ በጣም የሚመቸኝ ሞር ከላይ በተለይ ከላይ ጥልፍ የሌላቸው ቀሚሶች ሲኖሩ ለምሳሌ እኔ እንደለበስኩት ሞር ኦፍ ነጠላውን ብንለብሰው ቀሚሱ ግሬስ ይኖረዋል በጣም ደሞ አሁን በስማም እንዴት ግርማ ሞገስ እንደሰጠሽው በጣም ነጠላ ግን ልብስ የመጨረሻ ያሳምራል ያገር ባህል ልብስ ነጠላ በጣም ትልቅ ሚና ይጫወታል በተለይ አንዳንድ ልብስ ላይ አሁን እንዳልሽው አንዳንድ ልብስ ላይ አንዳንድ ልብሶች በራሳቸው እጃቸውም ላይ አንገታቸውም ላይ በቂ ዲዛይን ጌጥም የማይስፈልጋቸው ቀሚሶች አሉ ኦኬ እንደዚህ አይነት ደሞ ቀሚሶች ከላይ አሁን ጃፖኒ ነው ከውስጥ ክፍት ነው ከላይ ምንም ነገር የለውም መነን ነው ሙሉ መነን ነው ጥለት ብቻ ነው ያለው ብቻውንም ማረግ እንችላለን ግን ከነጠላው ጋር ደሞ ሲሆን ሞር ግሬሲ ነው በጣም ደሞ ከለሩ በጣም የሚያምር ይሄን ይከርማችሁልኛል ዛሬ እንግዲህ ስራ ቀን ስለነበረ አመት ባል ይዋለው ሁሉም ስራ ስለነበረ ስለማይችል ስለነበረ ዊኬንድ ላይ ሰብሰብ ብለን በቃ ትንሽ ቀዝቀዝ ባለ አይነት መልኩ ግን በቃ አስበ ነው ደስ በሚል አይነት መልኩ አሳልፈናል ሁሉም እንግዲህ ከተለያየ ቦታ ላይ መጣ ቀርቦ የምንኖር አይደለንም ግን ሰበብ አስባብ እየፈለግን በተቻለ መጠን አንድ ላይ ጊዜ ለማሳለፍ በቃ ያለንን መልካሙንም እንዲሁም ደግሞ አንዳንድ ይቀርም የሚለውንም ፓርት ሁሉ ጊዜ ከሰው ጋር ሼር ያደረግነው سنናሳልፈው በጣም ደስ ይላል ምክንያቱም ብዙ ጊዜ በሚኖርበት አገር ያለውን ያኗኗር ዘይቤ ከኛ ባህሪ ጋር የማይሄደው ውስጣችን ይገባና ከዛ በኋላ የብቸኝነት መንፈስ ብዙ ጊዜ ላይክ ውስጣችን በቃ ብዙ ጊዜ ያስቸግረናል ያሰቃየናል ኑሯችንን ይረብሽብናል ውስጣችንን ይረብሽብናል አይነን ነገርና ዛሬ በእንደዚህ አይነት መልኩ ደመቅ ያደረግነው ነው እንኳን ደና መጣችሁ እንኳን አደረሳችሁ እንኳን አደረሳችሁ እንግዲህ አበባዮሽ ልንዘፍን ነበር ከበሮ ይለፍ አይደለ ከበሮ ይለፍ በእንደዚህ አይነት መልኩ እንግዲህ ባዲያ አበባ ሸብርቀን በተለያየ አይነት ባህላዊ ልብስ አሸብርቀን ደስ በሚል አይነት መልኩ የቡና ጨዋታ አያልን የተጨዋወተን ነው እንግዲህ እናንተ ደግሞ እሺ በጣም ያምራል እንጂ እንደው ከይድ እየተሰራ ብትነግሪኝ እና በጣም ወደነው አይደል ገናተበብ አመጣችሁ አመጣችሁ እሺ ይኸውልሽ ይሄ አንቺ አዲያ አበባ ነው እንቁጣጣሽ ጥበብ ከተባለ ትክክለኛው ጥበብ ይሄ ነው አታዩም እንዴ ለቀቅ ያለ በጣም የሚያምር እግዚአብሔር ያክብርልኝ በዚህ ቁመና እንግዲህ የሰሩት ይመስገኑ የሰሩት ይመስገኑ ዋናው እሱ ነው የተጠበቀው የሰርት ጆች እውነት ነው እውነት ነው የለበሱትም ደግሞ ከነ ግርማ ሞገሱ እውነት ነው እውነት ነው ያ የሰሩትን ሲበሉለት ይባላል እንግዲህ የተሰራውን ደግሞ ሲለበስለት ሲለብሱለት ቆሜ ጎርዳ ምን ችግር አለ ይመስገኑ እንጂ የሰሩት ይመስገኑ በጣም አመሰግናለሁ ስለወደዳችሁልኝ አው በባህላችን እንደዚህ እንደገና እልልል አመሰግናለሁ ቴንክ ዩ አመሰግናለሁ እንግዲህ ዛሬ መስቀሉም አው ሁሉም እንግዲህ የሰሩት ይባረኩ እኛም እንግዲህ አዘንጦናል እና መሰግናለን በዚህ አጋጣሚ ሁላችሁም እዚህ ያላችሁት እንዲሁም ደግሞ የኤልሲ የዩቲዩብ ቻናል ተመልካቾች በእያላችሁበት እንኳን ለኢትዮጵያ
አዲስ አመት በሰላም አደረሳችሁ። እናንተንም እንኳን አደረሳችሁ አደረሰን። አዲስ አመት የሰላም የጤና ኦፍ ኮርስ የፍቅር መልካም ነገር ሁሉ በአገራችን ላይ እንዲሁም በአለም ላይ የሚፈጸምበት አመት እንዲሆንልን ከልብ እመኛለሁ። እዚህ እናንተ መሃል ደሞ ሆኜ ይሄንን በዓል ይሄንን ሞመንት በመካፈል እጅግ በጣም ደስተኛ ነኝ። የኡነት በኡነት እኛም በጣም ኡነት ኢት ሚንስ አላት ዩ ኖ ምን ያህል ሀገር አቆራርጬ እንደመጣው ለኔ ዘ ኒረስት ያላችሁት እናንተ ናችሁና በጣም ደስ ብሎኛል። ሶ አይ ሆፕ ዩ እናንተም ነኝ መሰለሽ ጭክን ብሎ ደሞ ተነስተው መምጣት የራስ ሰዓት መንገድ አዎ አመሰግናለሁ አመሰግናለሁ። አዎ በጣም ያ I realized my life like bizum befit lay bizum value alsetom nebere like social ka hager sew ga bizu qirb mehonum ale mehonum that matter yaregal biye aymeslengim nebere honestly speaking yametal like betam menfelgo neger no like wede ye unet hiwet ust singeba yerasachinin so when betosene melku saibeza bemetenu at least baalat simetu abro tesebsbo masallef yaddegnibeten demachin ust yallon neger like mechem ka ustachin minawto neger silalone min yahal value ndallo ahun no yeteredawt betam ahun maletno na aw baka sitrik yaw you know like rik yallo befitem gin befellekut gize yemhed neger yemekreb neger nebere na bizum mastoyu alaqim like yaw ይወስ የጀመርኩት በቅርቡ ስለሆነ ማለት ይቻላል ለዛ ማለት ነውና በጣም ደስተኛ ነኝ እናንተ ማለት ስለሆንኩኝ መልካም ሁሉ መኝላችኋለሁ ለሁሉ እኛ ባንቺ የኤልሲም ተመልካቾች thank you I'm so happy to be here to be part of this ceremony of making coffee and I want to wish everybody happy new year Thank you. እንኳን ደህና መጣችሁልን። እነሱም እኮ ከሩቅ ነው የመጡት በእውነትና ሀበሾች በእያላችሁበት በሚትኖሩበት አገር እኔ ምክሬ በቃ ባለቹ ምክንያት አንድ ላይ ማሳለፍ ያው ስራው እንዳለ የልጆች የቤት የብዙ በቃ የውጪው ስንለው የውስጡ ስንለው የውጪው በጣም ብዙ ነገር ቢዝ የሚያረጋን እንዳለ ሆኖ ግን አንዳንዴ ደግሞ የሆነ በቃ አይ ግዴታ መደረግ አለበት ብለን ደግሞ ቦታ እንስጠው ይሄንን ነገር ላይ ቅንጦት አይደለም የሆነ ነገር ይተውልናል የሆነ ነገር ጊዜው ይሮጣል ሳናስበውና እንደዚህ አብረን እናሳልፈው ነገር ውስጣችን ይቀራል ጥሩ ፖዚቲቭ ኤነርጂም ይሰጠናል እየን ሳናስበው በጨዋታ በሳቅ በወሬ ምናም ደስስ የሚሉ ነገሮች ሼር እንደራረጋለንና አንድ ላይ መሆን በጣም ደስ የሚል ነገር ነው ደሞ ምርቃትም ቤት መጥቼ አላሳጣ ለጣ ነው አይደለ እንደዛ ረም ይባሉና በጣም አመሰግናለሁ ተሩቅ አንድ ሰዓት 30 ደቂቃ 40 ደቂቃ አንድ ሰዓት ተኩል እነርተው ነው የመጡትና ለምንድነው በቃ የሚያስተሳሰረን አንድና አንድ በቃ ይሄ ያገራችን ባህል በቃ ምን ስምናረጋው ነገር ነው እንጂ ሁሉም እኮ በየቤቱ እንጀራውን ከፍሪዘር አውጥቶ ሞቅ አርጎ ነው ባለው መብላት ይችላል ግን ደስ የሚለው ተሰብስቦ ሼር የሚደረገው ጨዋታው ይሄ ነው በቃ ደስ የሚለው አይደል ይሄ አትሞስፌርና ኢቭን ልጆቻችን ራሳቸው ሲያዩት ራሱ ደስ የሚል ባህል ነው ያለን በጣም እና በዚህ አጋጣሚ ደግሞ ያው በሁላችሁም ስም በላዬ ለምን እንደጠፋሽ ትጠየቅ ለምን ድንይ ጠፋሽ አረ በረኛ እንዴት አርገን እንረሳለን እንዴ መስማይ አገር መቀየር አለ ቦታ ብዙ ነገሮችና ያንን ወደ ጎን አስቀበትኩት እና ተመልሶ ለመመለስ ያው ባጭሩ ማለት ነው ብዙ ነገሮች በዛ ካመት በላይ ቲንክ አይደል ካመት በላይ ላይክ ሲጀምሩ ያንን ቻናል በጣም just ነገ ያለውን ነገር ይሄ big deal ሳይሆን ነገ ያለውን ነገር እኔ ባለፍኩበት ፓዝ ያለውን ነገር ምናልባት የሚጠቅመው ሰው ሊኖር ስለሚችል ያንን ሼር አረግበታለሁ ብዬ ወድጆ ደስ ብሎኝ ነው ክሬት ያረኩትኝ ያንን አካውንት እና ያው የምችለውን ያህል እስከ አቆንኩበት ድረስ አድርጋለሁ ብዬ አስባለሁ and then and this is the you know big deal አረኩትኝ it's not a big deal ግን እመለሳለሁ
እመለሳለሁ ዳት ኢዝ ዘ ፖይንት ዳት ኢዝ ዘ ፖይንት ያመት ሰው ይበለን ስለተከታተላችሁን ከልብ ያመሰግናለሁኝ። እንግዲህ የሴት እንግዳ የለውም አሁን ሁላችንም ተሰባስበን ድግድግድግድግ ጽድድድድድ አድርገን ከዛ በኋላ ወደ የቤታችን እንሄዳለን። ደስ የሚለው ፓርት እንግዲህ እንደዚህ አይነት ነገር ሲዘጋጅ ሁሉም የራሱን አስተዋጽኦ አድርጎ ላይክ በቃ ሁሉም ተረዳተው ምን ብሎ መሆኑ ለዝግጅቱን ቀኑን ኢንጆይ እንድናረጋው ያደርገናልና ይሄ ደግሞ በጣም ትልቅ ነገር ነው። ስለተከታተላችሁኝ አመሰግናለሁ። በዚህ ከታም ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ ላይክ ሼር ያረጋችሁ እንድታበረታቱን በትህትና እያስተዋስኩኝ ተዋርኩልኝ ጥቶች መልካም አዲስ አመት።